የባተሌዋ የነብዩዋ ብላቴና ትንቢት አይቀርም ፈረሰኛው ይመጣል እንዲህ እንዳስለቀሱን አይቀ አይቀርም ወመንፈስ ቅዱስ አሃዱ አምላክ አሜን የከበውሽ ልሳነ ወርቅ ሚዲያ ነው የከበውሽ ልሳን ወርቅ ሚዲያ በሀገር ስዊዘርላንድ ዙሪ ከፍለ ሀገር ዊንተርቱር ከተማ በውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው አዘጋጇ እኔ ስርጉተ ስላሴ ሰብለ ህይወት ተስፋችን አምላካችን ተስፋችን ፈጣሪያችን ተስፋችን አማኑኤል ብቻ እጅግ በተሰበረ ልቦና በሐዘን በዘለበ ድምፁኝ ነው ይህንን ፕሮግራም ማዘጋጀው ትናንት አንድ ነገር ጽፌ ነበር ስለ ኢትዮጵያ ቅድስት ኦርቶዶክስ ተዋህዱ ሃይማኖት ዛሬ ስጋቴ እውን ሆኗል ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን የሚያፈርሱበትን ትልቁ መዶሻና ስረግንዱን አግኝተውታል ዛሬ በፈረንጆች አቆጣጠር 05072023 ነው ኢትዮጵያን ነገ ማግኘት ያህል ይከብዳል ቅዱስ ሲኖዶስ እጪዎችን አጽድቋል በጎሳ በጎጥ እንዴት ብዬ እንደምሰራው አላውቅም ግን ጽሁፍ የማንበብ አለብኝ ትናንት የጻፍኩትን እኔ ብቻ አደለውኝም እኔ አንድ ባተሌ ተራ ትቢያ ሴት ነኝ ግን ሊቀሊቃውንቱ ማህበራቱ እንባቸውን ሲልኩ ሀዘናቸውን ሲገልጡ ሰንብተዋል አልሆነም። ዛሬ የጠቅላይ ሚኒስትር አብይ አህመድ ሙሉ መንፈስ ተውጦ ገዳ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖትን ይመራ ዘንድ ተፈቅዶለታል። የሀዘን የማቅ የነኖዌ የመርዶቅን እነዛ ሰማዕታትም የሻሸመነ ካርባ በላይ ደማቸው የፈሰሰው ሰማዕታትም እንደፈሰሰ ይቅር ተብሎ ተበይኖበታል ያ የሃዘን ሰሞን የልቅሶ ሰሞን የመከራ ሰሞን ለሰርግ ነበር ይሆን አላውቅ ዛሬ ለተእሮ የሲቃ የሀዘን የሳግ የጽልመት ቀን ነው ለኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ብቻ ሳይሆን ለመላ የኢትዮጵያ ህዝብ ለእህት አብያተ ቤተ በሙሉ ነገር ያሳዝናል ድካማችን ልፋታችን ጥረታችን ለዚህ አልነበረም ቤተ ክርስቲያናችን ብቻ እርዱልን እገዙልን ከጎኗ ተሰልፉልን ብለን ተማጥነናል እንባችን አፍሰናል ብፅዋኑ ግን ይሄንን ሊያዳምጡ አልፈቅዱም አልፈለጉም ያ የሆነበት ምክንያት ኢትዮጵያ መድን የምትችልበት ሚስጥር ስለነበረ ነው በተለየ አትኩሮትና በተለየ አጽኖት ስንባትል የሰነበት ነው አስናለሁ የተወገዙ የታገዱ ፍርሻ የፈጠሩ የንጹሐንን ደም ያፈስሱ ያስፈሰሱ ያደሙ ያሳደሙ የቤተ ክነሶች በሰብሳቢነት ተመድበው ልጮችን አቅርበው የቤተ ክርስቲያኗ ዶግማ ቀኖና ዘላቂ ተስፋ በሚመለከት ሊቃውንቱ ይሄዱበት እንደ ሰው እንደ ቤተ ልጅነት ግን እጅግ አሳዛኝ ክስተት ነው ዛሬ የተፈጸመው ግን እንዴት ናችሁ ክብሮቼ ደህና ናችሁ ወይ ሆድ ባሰኝና በውስጤ መከፋት ጀመርኩት ኢትዮጵያ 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 እየሰማሽ ነው እያዳመጥሽ ነው ማን ካንቺ እምባጎኒቁ አዝናለሁ እናት አነ ባለው ስላንቺ እታግላለው ስላንቺ አዎ ብላቴና እንዳለች ፈረሰኛው ይመጣል ይታደገናል ንጹህ ቀን ቀና ያለ ቀን ይመጣል ተስፋችን አምላካችን ነው በአምላኬ ታምናለሁ አምላኬንም አምናለሁ ጥሩ ቀን መልካም ጊዜ ቸርና የተቃና ዘመን ይመጣል እግዚአብሔር በአንድም በሌላም ይናገራል ሰው ግን አያስተውለውም ይላል እግዚአብሔር ቃል ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በይፋና በአደባባይ የገዳ ስርዓትን የገዳ ወረራ የገዳ መስፋፋትን የገዳ አስሚሌሽን እና ዲስክሪሚኔሽን ፈቅዳና ወዳ በድምፅ ብልጫ አሳልፋለች ዛሬ የንባ ቀን ነው ዛሬ ንጻት ቀን ነው ዛሬ ጥቁር ቀን ነው ዛሬ የአዘን ቀን ነው አዝናለሁ እኔ በፌስቡክ ትናንት የጻፍኩት ነበር አንድም ሰው ሸር አላደረገውም አንድም ሰው ላይክ አላደረገውም። ይህ ማለት በሁሉም ዘንድ ስምምነት አለ ማለት ነው ይህ ቀን ያስፈራል መጪው ጊዜ ያስፈራል ያስደነግጣል የእኔ ክብሮች አሁን ወደ ጽሁፌ አብረን እንሄድ እግዚአብሔር እንዳይደነግጥ እሰጋለሁ መራራ ስንብት ከኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ጋር ኢትዮጵያ ርእሱ ነበረ በ0507 23 ትናንት የጻፍኩት ይሄ ትናንት ነው የጻፍኩት እግዚአብሔር በእውነት ይደነግጣል በዚህ ውሳኔ እግዚአብሔር ይረዳል በዚህ ውሳኔ እግዚአብሔር ይደነግጣል አዎ አምላካችን ኢየሱስ ክርስቶስ የሰማይና የመሬት ንጉስ የሰማይና የምድር ልዑል የሰማይና የኤዶም አምላክ አማኑኤል እስከ እናት ውስጥ ቅድድ ድንግል ማርያም ድረስ እስከ መላእክት ድረስ እስከ ቅዱሳን ደናግላን ድረስ ይደናግላል እዮብም መለሰ እንዲህም አለ ትካዜ ምን በተመዘነ ኖሮ መከራ የሁሉ ምነው በሚዛን ላይ በተደረገ ኖሮ ከባህር አሸዋ ይልቅ ይከብድ ነበርና ስለዚህ ቃል የደፋ ሆነዋል መጽሐፍ ኢዮብ ምዕራፍ ስድስት ከቁጥር አንድ እስከ ሶስት እግዚአብሔር ሰጠን ብለን የምናምናቸው ብፁዋን አበው ጊዜ ለጊዜ ቢሸልሙት ስል የድፍረት ሀሳብ አቅርባለሁ እኔ ስርጉተ ስላሴ ሰብለ ህይወት ከጭምቷ ስዊዘርላንድ ሜንተርቱር ከተማ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ጠቅላይ ሚኒስተር አብይ አህመድ አሊን የዋጠች ዛሬ ማለት ነው 05072023 መራራ ጎምዛዛና ከርቢያዊ ስንብት ይሆናል እንሆ ሆነ ለእሷ ብቻ አይደለም ለእህት አብያተ ቤተ ክርስቲያናት ንቅለትን ፈቅዳና ወዳ ሸልመዋለች እንሆም ሆነ ዴሞግራፊ ያቤቶ ግዳ ፋሽዝም ብወዛ መህንድስና ደልቶት ይደራል ይህ እርምጃዋ ዘመኗ ሁሉ የሚርመጠመጥበት በጸጸት የሚቀቅልበት የማትመለስበት የስቅለት የቀራኔዮ ዘመኗን አሃዱ ትለዋለች እኖ ዛሬ 05072023 አህዱ አለችው አሳ ከባህር ከወጣ ምን ትርታለውና አዎ እናታችን ቅድስታችን ድንግላችን ውዝደማችን ከዛሬ ቀን ጀምሮ ከባህር የወጣ ሰዓት ትሆናለች እንግዲህ ትናንት የጻፍኩት ነው በኢትዮጵያ ቀን አቆጣጠር ሰኔ ሀያ ስምንት መሆኑ ነው ይሁንታ እለት! ልፍረስ ልደርመስ ልበወዝ ብላ የቅዱስ ወንጌል ዶግማ አበው የሰሩት ቀኖና እስካሁን የተከፈለው የክርስትና ሰማዕትነት ሁሉ ቤንዚል ተርከፍክፎ ይነድበታል በነበልባሉ ውስጥ ቅጣቱ ዮራዊ ይሆናል እርግማኑ ኢትዮጵያን በልኳስ ከማጣት ያደርሳል ኢትዮጵያ ተሸንሽናና ተጉራርዳ ተቆራርጣ ለማየት ከሆነ ዘመን ለዘመን ያ ሁሉ የማተብ ሰማዓትነት ከቶ ስለምን አስፈለገ ክብር ሞገስ ማዕረግ ቅባ የትሜና ፈቅዶ መጣል አባታችን ወይ ወደ ፈተና ታግባን ጥቅስ ውስጥ ነው ቀዶ ቀዳዶ ማቃጠል ይሆናል በየትኛውም ዘመን ታይቶ በማይታወቅ በአዳዊ አውሎ ውስጥ ኢትዮጵያ እንዳለች ቅዱስ መንፈስ ብፅዋኑ ቢጠይቁ በራይ ይገልጠዋል ነበር ግን አላደረጉት እርግጥ ነው አሁንም ቅብአ መንፈስ ቅዱስ የቀረባቸው የሚያናግራቸው ሰማአታትን ሰማአታትን የተከተሉ ሰማዕትነትንም የፈቀዱ ሊወገሩ ሊሰደዱ ሊገለሉ ስለ እምነታቸው ስለ ቃል ኪዳናቸው ስለ ክብራቸው ስለ ሞጋሳቸው የሚሉ ብፅዋን ሊኖሩ ይችላሉ ስለዚህ እድሉ ተዘጋ ማለት አልችልም ፈቃደ እግዚአብሔር ይጠበቅበታል የሆነ ሆኖ ግን ከመሰረቱ ሂደቱ ዝበት ጽነት ፍንገጣ ቻ ሳይሆን መረቃትንም የተላለፈ ነውዬ አስባለሁ የጫካው ውንብድና በተቀደሰው ቤት ህጋዊ እውቅና ማግኘት ጠቅላይ ሚኒስትር አብይ አህመድ እንደ ማረጓ የምታየው ቅድስታችን በውስጣቸው ያለውን ስውር ጽልመታዊ መሻት ስላልተገለጣላቸው ወይንም ብፅዋኑ ስለማይፈልጉ ሊሆን ይችላል የእኛ አባቶች ሁለመና አቅማቸው ከዮራዊ ምርቃት ቅባቸው ይመነጫል የእኛ አባቶች ሁለመና አቅማቸው ከዮር ምርቃት ቅባቸው ይመነጫል እንደ እኔ እንደ ባተሌዋ ሊያስቡ ወይንም ሊያሉ አይችሉም ጥሪያቸው ምድራዊ ሳይሆን ነው እና በድፍረቴ ይቅርታ በርከክ ብዬ እየጠየኩኝ ጽላታችንን ያድኑ ዘንድ ግን እማጸናለሁኝ ብዬ ትናንትና 04072023 ጻፍኩኝ እኔማ ምንድና ኢትዮጵያ ነኝ ሊቀሊቃውንቱ አራት አይናማዎቹ የዶግማ የቀኖና ሰነዶቹ ሁሉ አድማጭ አላገኙ ጠቅላይ ሚኒስትር አብይ አህመድ ለእኔ ቤርሙዳ ትሪያንግል ናቸው አሳቸው ጠቅላይ ሚኒስተር መላቸውም ለዚህ ነው እንኳንስ እኛ አለማችን ምን እንደተሸከመች አላወቀችውም ከሶስት ወር በፊት እኛ የነነዊ ጾም ላይ ሆነን ፈረንሳይ ነበሩ እግራቸው ሲወጣ የጥሮታ ዘመን መራ ዘመን አስመልክቶ ፈረንሳይ በነው ተናጠች አሁን ከሳምንት በፊት ከዛ ነበሩ የወረፉት ሁሉ ያደጋ ምልክት አለበት የነኩት ሁሉ ቀውስን አምጦ ሁከትን ይወልዳል ወይ ደግሞ ክስመትን ያመጣል አለምን የቀወጠ አመፅ ላይ ፈረንሳይ እንሆ ትገኛለች ቅድስታችን ከማጥ ውጠው ረግረግ ውስጥ ሲቀቅሏት በካቴና መቃብርነትን አጉርሰው ነው የልባቸውን ካደረሱ በኋላ የሚሸኙትን ባሻቸው መልክ ያሰናበታሉ በምግብ ብክለት ይሁን በባሩድ የሚከረችሙትንም በካቴና የሚሰውሩትንም እንደ ልማዳቸው ይከውኑታል ይህ አይቀሬ ነው በአጭር ጊዜ እንደሳቸው ዘመን ብፁአን ጳጳሳት በስጋ አልተለዩንም በርካታ ብፁአን አበው በስጋ ያጣናቸው በጣም በአጭር ጊዜ ነበር አብያተ ቤተ ንደው። ነደው ጽላት ተደፍሮ ነዋዬ ቅድሳት ነደው አገልግሎት ተከርችሞ በገፍ የተመለከትንበት ዘመን ቢኖር ይህ ያብይዝም የመቃብር ስፍራ አሳቻ ዘመን ነው በደብረ ኤልያስ ገዳም ያየነው የደናግል የመነኮሳት አምባ ውድመት በየትኛው ዘመንና ለየትኛው ዘመን ስለመሆኑ ገና እድምታው አልተመረመረም መድፍና መትረየስ ያጓራበት ነበር በህይወት የተገኙ አንድ ቅዱስ ደናግል አባት ብቻ እንደሆኑ ከዜና አዳምጫ ይህን የምንጻአት ዘመን ማጽደቅ ይከብዳል ለነገሩ ምልአተ ጉባኤውም አልሞላም ነው የሚባለው ቢያንስ 8 ስምንት ብፁዋን መገኘት ነበረባቸው የተገኙ አባቶች ግን ሰላሳ ሁለት ብቻ እንደሆኑ አደባባይ ሚዲያ ዘግቧል ማለት ከግማሽ በታች ነው ማለት ነው ባለማዊ እና በገሃዳዊው አለም እንኳን ከግማሽ በታች በሆነ ድምፅ ምንም አይነት ውሳኔ አይከወንም ፈጽሞ ቀጣዩ ተከታታይ ዘመቻ ደግሞ ይሄንን ጥሰት አጽድቁ አክብሩ ከብክቡ እንደታወት እንደሚባል አውቃለሁ የአሳር ጓዝ የኢትዮጵያ ቀጣይ እጣፈንታ ይሁንታ አግኝቷል ኦርቶዶክስ ተዋህዶ ሃይማኖትን ይንጣታል የኢትዮጵያ ኦርቶዶክስ ተዋህዶ የዓለም አብያተ ቤተ አይተውት ኣይተወት የፍዳ ዘመን ይሆናል ለእነሱ ማይቀር ይተርፋል ጠቅላይ ሚኒስተር አብይ ኣሕመድ አሊ ክርስትናን እስልምናን ቡድሂዝምን ሂንዱይዝምን ዋቄ ፈታን ሰይጣኒዝምን ቀይጠው አዲስ ቀለም መፍጠር ይሻሉ ሰባት አህጉራትን ጨፍላልቀው የእሳቸውን ፋንታዚያዊ አህጉር መፍጠር ይሻሉ ከአምስቱ አህጉራት የተውጣጣ ባህል ወግ ልማድና ታሪክ የተጣመረበት አዲስ ዝንቅንቅ ክስተትን መፍጠር ይሻሉ ይህ ሲሆን የሚጠፋ የሚደረመስ የሚነቀል የሚሰዋ ለሳቸው የሰናፍጭ ታከል ግምት የማይሰጠው የእርካታ ፌስቲቫላቸው በአለም ካርታ ውስጥ አብይ የሚባል የተገሸረ አለም በዩኒቨርስም ውስጥ አብይ የተባለ የሚኩረፈረፍ ፕላኔትን ያልማሉ አለምን ጭብጥብጥ አድርገው በሳቸው ፋንታዚ ዘቅዝቀው መልሰው አጓጉለው አጎፍረው ቢደውሯት ይሻሉ ጥድፊያቸው ያ ነው ኢትዮጵያ ላይ በእያንዳንዱ ቀደምት ሴት በእያንዳንዱ አመክኒው በእያንዳንዱ የኢትዮጵያ ቱፊት ትሩፋት ታሪክ ወግ ልማድና ባል እየሆነ ያለው ይህ ነው ለዛውም ከብርሃን በፈጠነ ቅድፊያ ሁሉም ሰው አብይ ዘመን እንደ አንድ መንፈስ አድርጎ ያስበዋል አቅም የሚመግበው ቃል የገባለት ጽልመታዊ መንፈስ አብሮ ይገኛል ብቻ ሳይሆን አብሮ አለ የተዘጋጋውን ሁሉ በረጋግዶ ልክ የሚያስይዘው ያ እንዳሻው እንዲወራኝ የተፈቀደለት ጥቁር መንፈስ ነው ለዚህም ነው እሳቸው ደጋግመው ማንም የሚያስቆመን የለም በድፍረት የሚለው በሚወጥኗቸው በሚያቅዷቸው ማናቸውም ፕሮጀክቶች ላለቃቸው የሚሆን ሰፊ አለ ስለሆነም ተጋብዞ ሆነ ፈቅዶም የሚገኝ ሁሉ በዛ በተከዘነ ሁነት ማለፍ ግድ ይለዋል አበው አፋፍ ላይ ናቸው ደግመዋለው ብፅዋኑ አበው አፋፍ ላይ ናቸው ተገፍተው ወደ የትኛው ገደላ ገደል እንደሚወረወሩ አውቁትም የሚያውቁት ጠቅላይ ሚኒስተር አብይ አህመድ ብቻ ይሆናሉ የስልሳ ሚሊዮን ተስፋን ጦርጦስ ለመልቀቅ መፍቀድ ጥቅስ ውስጥ ነው አባታችን ሆይ ወደ ፈተና ታግባን ጥቅሱ ይዘጋል ቀዳዶ አቃጥሎ መጣል ይሆናል መሰናክል? እንዴት ይፈቀዳል ፈተናው አንጋጦ ብፁዓኑን ከእስር ገላግሉኝ እያለ በተማሐጽኑ ላይ ይገኛል ስምምነቱ ሲደረግ የአሁኑ ሳቅ ከነገው ፋስ ይበልጣል ብዬ ፌስቡኬ ላይ ጽፍ ያለው ሸር ያደረጉት ሊቀት ጉሃን ያስታውሱት ይሆናል ጠቅላይ ሚኒስትር አብይና ራያቸውን አውቆ መመከት ባይቻል እንኳን ጊዜ ሰጥቶ አደብ ሰጥቶ ሱባኤ ጸሎት ምህላ በማድረግ ለፈጣሪ ለአንድዬ ለአማኑኤል ክብር ሰጥቶ ከሱ ጋር መምከር ይገባል ይህ እንደሌላው ሌላው የፖለቲካ መሻትና ግብግብ የሚታይ ፈጽም አይደለም ከፈቃደ እግዚአብሔር ጋር በጽኑ መምከርን ከድንጋጌዎች ጋር አብሮ መገደምን የሚጠይቅ ነው የጠቅላይ ሚኒስትር አብይ አህመድን አጥፊ መንፈስ ፈቅዶ መሰልቀጥና ዕለታዊ እርካታ ማግኘት ከቀጣዩ ማትና መፅ ሃይማኖታችን ሆነ ቤተ ክርስቲያናችንን አያደናትም ይሄንን ብፅዋኑ አባቶቻችን ስለፈጸሙ አይድኑም ቀጣዩን ቅጣት አደግድገው ለመቀበል ይሰናዱ ይሄ ትእዛዝ አይደለም የሚሰማኝን እውነት ሳልደብቅ ሳልሞሽር ሳላቆላምጭ መናገር ስላለብኝ ነው የፈለገ ጥሰት ፈጽመው የጠቅላይ ሚኒስተር አብይን ፕሮጀክት ደግፎ መነሳት ቅጣቱን ያስቀረዋል መገለሉን ያስቀረዋል ፈተናውን ይገድበዋል ተብሎ ፈጽሞ አይታሰብም ቢሉንታ የሚባል ነገር የላቸው መሳቸው እንዲያውም ጭካንያቸውን በድፍረት ይከውኑ ዘንድ አቅም ይሆናቸዋል ቪታሚን ይሆናቸዋል የዓለም የሰላም ሎሬት ተሸላሚ እኮ ከሽልማቱ በኋላ ያየነው የጭካኔና የአረማዊነት ዶፍ እርምጃ ነበር ባንደበታቸው በቃላቸው በመንፈሳቸው በገጻቸው ሳይቀር ቅንጣትርራሄ አይዟችሁ የሚል መንፈስ የላቸው ክው ብሎ የደረቀ ገጽእና አስተሳሰብ ነው ያላቸው ምክንያቱም እሳቸው በጥሪያቸው ነው የሚሰሩት ጠቅላይ ሚኒስትር አብይ አህመድ እሳቸው ጥሬ ያለባቸው ጥሪያቸው ደግሞ አፍሪካ ላይ ቀደምት አንክራዊ ጉልላቶችን ነቃቅሎ እና ማክሰም ትቢያ ማድረግ ነው ቢችሉ የአፍሪካ ህብረትን ከሳት የገባ ፕላስቲክ አድርገው ኩፍትርትር አድርገው በሳቸው አካልና ምሳል ፋንታዚ ቢቀይጡት ይወዳሉ ግን የሚችሉ አይመስለኝም አፍሪካ አራት አይናማ መሪዎችን እያበቀለች ነው ተረድተዋቸዋል ስለዚህ እንዳሾት ሊፈነጩበት አይችሉም አፍሪካኒዝም ነው ጠቅላይ ሚኒስትር አብይ አህመድ ለእኔ ለስርጉ ተስላሴ ቤርሙዳ ትራያንግል ብቻ ሳይሆኑ ሱናሚ ናቸው ሱናሚውም ለእኛ ብቻ እንዳይመስላችሁ እያንዳንዱ አፍሪካዊ ሀገር ይደርሰዋል ህውከትና ቀውስ በመፍጠር የአፍሪካ እና የመካከለኛው ምስራቅ አፍሪካን በመናጥ እሳቸው አስታራቂ አስማሚ ተጽዕኖ ፈጣሪ ሆነው ለመውጣት ያለሙ ሰው ናቸው በሂደቱ ዛሬ አለም አንድ ወደ መሆን የተጠቃለለች ነውና እሷም አይቀርላትም አለምም በሳቸው የቀውስ ጥንስስ የህብከት ድፍድፍ ይታወቃል ጠብቁት ሱዳን በታሪኳ በራሷ ርሰ መዲና በካርቱም እንዲህ አይነት መታመስ ሰምተን አናውቅም እርግጥ ነው አልተመቸንም የሚሉ የሱዳን የደቡብ ሱዳን ህዝብ ራሳቸውን የቻሉ ሀገር ሆነዋል ግን በርሰ መዲናዋ ሁለት የሀገሪቱ ልሂቃን እንዲህ አይነት የከተማ ውጊያ ሲያካሂዱ አዳምጫ ላውቅ የከበዳቸው የሱዳን ዜጎች የተሻለ ስርዓት ለማምጣት ሁል ጊዜ ጥረት ያካሄዳሉ ትግል ያካሄዳሉ ሹምሽር እናያለን ከተማቸው ግን እንዲህ በውድመት ስትነድ አይቻላውቅም። ብቻ አለማችን የተተከለባት ቀውስ በታጠናው መልካም ይመስለኛል ምነው እናታችን ጊዜ ሰጥታ አስተውላው ቢሆን ኖሮ የዩክሬን ፕሬዚዳንት አንዲት ቃል ማውጣት ተስኗቸው ምን ያህል የዩክሬን ህዝብ እንደተጎዳየ እያነባን ተመለከት ነው ያቺ ቃል ጎረቤታቸው ራሻ ስጋት አለብኝ ስትል ስጋቶች ስጋቴ ነው ጊዜ ሰተን እንመካከርበታለን አጋር አገሮችንም አክለን ጨምረን ቁጭ ብለን ሰክነን ረክተን እንወያይበታለን ቢሉ ኑሮ እንዲህ ስልጣኔን ስልጣኔ እንዲያወድመው እንዲደረምሰው ባልተፈቀደ ነበር ለሁሉ ነገር ጊዜ መስጠት መልካም ነው መፍትሄም ነው ፈውስም ጊዜ መፍቴ በእጇለን እድፊያ ለመልካም ነገር እንጂ ለፉክክር የማንደም ፈሰሰ ለመባባል መሆን አልነበረበትም የአቅምና የጉልበት ፉክክር ትርፉ ድቀት ብቻ ሰቆቃን ዋይታን ስደትን ውድመትን አደጎስት ይሄው ስልጣኔን ስልጣኔ ማጥፋቱ ብቻ ሳይሆን በቀል ጥላቻ ግለት ክፉነት አመድ ስጋት ትርፍ ተባለ በታላቅ ትትናና በታላቅ አክብሮት የሚሳሳላቸውን ብፅዋን አባቶችን የምጠይቀው ከዚህ ጥፋት አገራችንና ሃይማኖታችንን እንዲታደጉ ነው አንድ ቅዱስ ቃል ያወጡ ዘንድ ነው ያም ለጊዜ ጊዜ ይስጡት ያራዝ ለወራት ሳይሆን ለመታት። ብፁዋኑ ቢያስፈልግ ገዳም ሂደው እሱ ባይግቡ መንገዱ ሲኦላዊ መዳረሻውን መቃብር ለሆነ ጽንመታዊ ረአይ ጥድፊያው ሊገታ ይገባል ብዬ በ04 አቤት ብዬ ነበር አልሆነም ዛሬ ሹመቱ ጸድቋል ኢትዮጵያን ጭምር ለማፍረስ እንደሚደራደሩ የወቁት ኮለል ያለው ሀቅ ይኸው ነው ኢትዮጵያ ትፈርሳለች ኢትዮጵያ ነጋ አትገኝም ማተባችን ለጨለማው ተፈቅዶ ይሸለማል ብዙ የኢትዮጵያ ህዝብ የማያውቀው ፈንጋጣ ጉዳዮችን አገራችንን ነክረዋታል ጠቅላይ ሚኒስተር አብይ አህመድ መናገር አይጠበቅብኝም ራሱ የህዝብ እልቂቱ የህዝብን ቁጥር ከመቀነስ ጋር የተዋዋለ ነው ነገ መርግ ነው ነገ ናዳ ነው መከራው በሁሉም ዘርፍ ገና አልተጀመረም እስካሁን አሟሟቂያ ነው ጠቅላይ ሚኒስትር አብይ አህመድ አሊ መታመን ማመን መተማመን ቃልና ውል ለሳቸው የተሳካ ጸጋ ለመሆኑን ጠንቅቀው ያውቁታል እሳቸው ለተፈጠሩበት እርግማን መትጋታቸውን ብቻ ነው የሚያውቁት እኛ ደግሞ ተግ ብለን በማስተዋል ገደሉን ላለመድፈር ልንጠነቀቅ ይገባል ሲሆን ሲሆን እሳቸው ለተዘፈቁበት ረግረግም መድህና መፍትሃ መንጭ ልንሆን ይገባ ነበር በሁሉም አመክኔው ቲካ የቃላት ዳማውን ገተን አደም መሆን ይጠበቅብናል ወጀቡ ጦሮ ያዘለ ነውና ቱግ የሚሉ ሰብናዎችን ሳይ ይገርመኛል በገሃዳዊ አለም ኢትዮጵያውያን ትጉ ቱግ ሳይሆን ተግ ማለት ነው የሚጠበቅብን ችል ድገማት ቱግ የሚሉ ሰብናዎችን ሳይ ይገርመኛል በገሃዳዊው አለም ኢትዮጵያውያን ትግ ቱግ ሳይሆን ተግ ማለት ነው የሚጠበቅብን ይህ በእልህ በፉክክር የማንደፈሰሰ በመባባል በማቃለልና በማዋረድ አይሆንም በማባበል በማቆላመጥና ደጋግሞ ስማቸውን አቆላምጦ በመጠራራትም በማንሳትና በማወዳደስም አይሆንም በአክብሮትና በትትና በቤተ ክርስቲያኗ ዶግማና ቀኖና ለመራመድ መፍቀድ በድርጊት በመዋል ብቻ መከራውን መመከት ይገባል ሊቃውንቱ እንዲመክሩበት እድል ይሰጥ ቅድስት ኦርቶዶክስ ተዋህዶ ሃይማኖታችን እንደዚህ ዘመን በምልአት ሙሉ ሽልማት ከፈጣሪዋ የተላከላት ጊዜ አላስታውስም በኔ ያገኘችውን ሽልማት ያገኘችውን ምርቃት ያገኘችውን ረድኤት መድፋት ግን መረቃትን ያስነሳል ደግሞ ለማግኘትም ጋዳ ውሃ ያዘለ ተራራ ይሆናል ትንቢት አደለም ምን የምናገረው ትንቢተኛ አይደለሁም ጭብጡን ነው የምናገረው የሚያስንቅ ጥበብ በቤታችን እጀ ሰላማችን በቤተ መቅደሳችን በአውደ ምረታችን አለ አልሆነም ለሊቃውን ትውድል አልሰጡም መከራ ደረሰብኝ ድረሱልኝ አለች ቅድስት ኦርቶዶክስ ተዋሉ አንገታቸውን ለሰይፍ ሰጡ ማህበረ መመናል ተማገዱላት ተቆሰቆሱላት ተፈለጡላት ተቆረጡላት ተሰደዱላት ተፈናቀሉላት በሀቲ ሁነው ማቅለብ ሰው ጸጉራቸውን ተላጭተው አመድነት ንሰው ተንበረከኩላት ለድምጿ ድምፅ ሆኑላት አሁን ግን አላውቃችሁም ብላለች እግዚኦ ነው ተሰሃለንን ነው ማሀከነም ነው እሳቸው ጠቅላይ ሚኒስትር አብይ አህመድ ብፁአኑ አባቶቻችን በእስር ቤት አስደፍረው ክብራቸውን መሬት ለመሬት ለመጎተት አልተሰናዱም ልል አልችልም ጵጵስናቸውን ቅስናቸውን ቆመስነታቸውን ብፁእነታቸውን ሁሉ የሚያፈርሱበት መንገድ አላቸው ማአት እንዲህ ሲፈቀድለት በርቧ ብሎ ሲከፈትለት ነገን ያየ ሰው ማዕረግ ሞገስ ልዕልና ልቅና ምርቃን የሆኑ የኢትዮጵያ ኦርቶዶክስ አማንያን በትውልድ አረጋቸውም ኦሮሞ የሆኑ ኢትዮጵያውያን ለከፈሉት መስዋዕትነት ላሳዩት መታመን እግዚአብሔር አምላክ ዋጋቸውን ይከፍላቸዋል እርሳናችን ድንጋጊያችን የጸሎት መጽሐፋችን ናቸው በዚህ አጋጣሚ እግዚአብሔር ይስጥልኝ ስል ዝቅ ብዬ ተንበርክኬ ነው ሻሸመኔ ኦ ሻሸመኔ ኦ ዝዋይ ኦ አርሲ ነገሌ ኦ አዲስ አበባ ኦ ዘመንን አስጊጠውታል በእውነት ፍክተውታል ስማቸውም በወርቅ ቀለም ተጽፏል እንቁ ናቸውና አልማዝ ናቸውና በረከት ናቸውና ነገ ለብፁዓን አበው አሻም አይሆንም ላሉ አደፋፈሩም ቀሌል የሚሆን አይሆንም ቁጥር ስፍር የሌለው ኔታ አላቸው ጠቅላይ ሚኒስተር አብይ አህመድ አሊ አፋኝ ገዳይ ሰዋሪ አፍላሽ ደብዳቢቲም አላቸው ቡድን አላቸው ስውር ያሹትን ባሹት ሰከንድ ለመፈጸም የተናዳ ኢትዮጵያ የምትመራው በዚህ መልክ በተሰወሩ መከራዎችና ጭካኔዎች እንዲሁም አረመናያዊ እርምጃዎች ነው እኔ እንዲያውም አይ የሚሉ አበው ጥሪውን ቢያስተጓጉሉት ምርጫ ነው በተለይ ውጭ ሀገር የሚገኙት ወደ ሀገር ባሄዱ ቢያንስ እነሱ ቢጠርፉልን ከጠቅላይ ሚኒስትር አብይ አህመድ ጋር ተላትሞ የሚተርፋ አንዳችን ኩነት አይኖረም አኗኗሩን ገድቦ በቅዱስ ሐዋርያው ጳውሎስ በይበቃኛል ተወስኖ መኖርን ራስን መግዛትን መወሰንን መቁረጥን ይጠይቃል ይሄ አቃታቸው መሰል ይህን ስናገር አሻቅቤ አምላኬን የተናገርኩት ያህል እየከበደኝ ነው ግን መናገር ግድ ይለኛል የማየውን የምታዘበውን የማስተውለውን ነገር በዝምታ ማለፍ አይኖርብኝም ልናገር ልመሰክር ልሞግት እንደተፈጠርኩ አውቀዋለሁ እና አሁን ወደ ቀደመው እንመለስ እንደ አባቶቻችን ብፅዋን አባቶቻችን ዛሬ የሽፍቶችን ከቤተክርስቲያን ያፈነገጡትን አንጃዎችን ፈቅደው ወደው እንደ ፈቃዳችሁ ይሁን ብለዋል ጨለማና ብርሃን ሲቀየጥ ግራጫ ይሆናል ግራጫውን ሲቃዊ ይሁን ሂደት ይሁንታ ሰጥተውበታል እርግጥ ነው እኔ ስለ ጠቅላይ ሚኒስትር አብይ አህመድ ስናገር አገዝብሻቸው ልባል ይችል ይሆናል እኔ ከ216 እንደ ኢሮፓያን አቆጣጠር ጀምሮ ነው በመደበኛ እምከታተላቸው እኔ ከስልጣናቸው በፊት የማውቃቸው የተስፋ አባት ሞተዋል እንሆ ስልጣን ከያዙበት ለት ጀምሬ ጀምሮ ተግባሬን በምዕራፍ ከፋፍዬ የምሰራው ከሳቸው ሰብና ጋር በተያያዘ ነው እነሆ ዘጠነኛውን አብይ ዝምን አይቼ አስረኛው እንደሻለሁ ለእኔ አስር ናቸው ከዚያም ሊበልጥ ይችላሉ አጋንንት አንድ ብቻ አይደለም አጋንንት መንጋ አለው ሰራዊት አለው ክፉ ነገር ክፉ ድርጊት የሚያልሙ ሰብናዎችም ሰራዊት አላቸው ከሰራዊታቸው ውጭ ራሳቸው የሰራዊት ያህል የበረከቱ ናቸው ቁጥር ስፍር የላቸው ይህ ምህራፌ ምክንያታዊና በተርታ የተሰለፉትን አብያዊ ባህሪ ስነ ምግባ ሞራልና የመሻት ጣሪያና ግድግዳ በልኳ ጠነዋለሁ እመራመርበታለሁ ቁጭ አድርጌ ፎቶግራፋቸውን እያየሁ እመረምረዋለሁ ለዚህ ነው መጋለቡን ገቶ እርጋታ አሃዱ እንዲል አበክሬ የማስገነዝበው ዝላዮችንም እንዳላየሁም አልፋቸው ዘመኑን የሚመጡ ነው አለመሆናቸውን ስለምረዳል ኢትዮጵያም አፍሪካም ኢመርጀንሲ ሩም ላይ ናቸው ቅድስት ኦርቶዶክስ ተዋህዶች ታክላለች ከነሙሉ ሙሉ ወይዝ ሁለመናቸው እንደ ሙጃ ተነቃቅሎ ለመጣል ያሰፈሰፈ የርግማን ዘመን ላይ ይገኛሉ ተጋሎ ፓንአፍሪካኒዝምና ግሎባሊዝምን ይጠይቃል ለጥፋት የተፈጠረ ሰብና እና የለውም ጊዜ ማይሰጥም ይጣደፋል ጊዜያችንን ማኔጅ ማድረግ ያለብን እኛ ባለዳዎች ነን አደራችን ለመወጣት የምንልፈሰፈሰው እኛው ነን አናሳብፍ የማድመጥ የጥሞና ጊዜ ሊኖረን ይገባል እያንዳንዱ ልጅ ሲወለድ መክሊት አለው እያንዳንዱ ልጅ ሲወለድ ጥሪም አለው እያንዳንዱ ልጅ ሲወለድ መልእክትም አለው ለጥፋትም ለድህነትም የጠቅላይ ሚኒስትር አብይ አህመድ አሊ አፈጣጠርን ከዚህ አንጻር አለው ለጽልመታዊ ለጽልማ እና ዛሬ እናነገ ለማትና ለምጣት እንደተፈጠሩም አስባለሁ ቅድስታችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በጉባኤዋ የጠቅላይ ሚኒስትር አብይ ሰራሽ ቀኖናን ከተረከበች ውሳኔዋን የማይደግፉት እንዲጋዙ እንዲፈለጡ ፈቅዳ ይለፍ መስጠት መሆኑ ልትረዳው ይገባል ደግመዋሉ ቅድስታችን በጉባኤዋ የጠቅላይ ሚኒስትር አብይ ሰራሽን ቀኖና ከተረከበች ውሳኔዋን የማይደግፉት እንዲጋዙ እንዲፈለጡ ፈቅዳ ይለፍ መስጠት መሆኑ ልትረዳው ይገባል ከኃጢአት የከፋ ኃጢአትም ነው ጨለማዊ ኃጢአት ትውልድን አርክሶ ለበለሐሰብ ሰብ የሚያስረከብ ጨማሪም እሷን ያመኑ እሷን የተጠጉ በእሷ ላይ እምነታቸውን እና ተስፋቸውን ያደረጉ ልጆቿ መንፈሳቸው ሊሸፍት ሊኮበልል ይችላል ለዛውም በገ ሌላ ሃይማኖትን ለመቀላቀልም ሊወስኑ ይችላሉ በገለልተኛ የሚቀመጡ ይኖራሉ በየባዊቷ ዊዝደም የተመሰጡ እልፎችም ተስፋ ያጣሉ ከውሳኔው በኋላ የተወካዮች ዞን እንጂ ሌላው ካጥቢያ ጀምሮ ያለው ህልውና ይናዳል እንሆ ዛሬ 05072023 እንደ አውሮፓያኑ አቆጣጠር ያ የማይደፈርና የማይነካ ጉልላታዊ ጽናቷ ጨጌው በራስ የመተማመን ቅዱስ የሆነ አቅሟ ሟሽሿል በእኔ እይታ በር ተከፍቶ ምን ጥያቄ ያለውና ዝርፊያው ራስን ማዘረፍ ነው ዝርፊያው ውስጥን ማዘረፍ ነው ዝርፊያው ህሊናን ማዘረፍ ነው ድንበር ወሰን ይጣሳል ይጠቀጠቃል ለዛውም ለጭለ ገዳ ወኦውዳ ኦሮሙማ ወኦነግ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ሃይማኖትን እንዳሻ ፍለጣት ቁረጣት ዘልዝላት አቃጥላት አኮማትራት ፍርፍራት ጎርጉራት ተብሎ ተፈቅዶለታል ቅድስታችን እዮባዊቷ እናታችን የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ሚሊዮኖች ችን ላለማቅረብ የነፈሰበት ዘመን እንዳይሆን ላምረኛ አለን ብትሰማ ወጀቡን ማዕበሉን መፍታት ይቻላታል ወርቅ ከቀለጠ ይፈሳል ወስናለች ገዳ ወኦዳ ኦነግ ወኦሮሙማ ይምራኝላ ወርቁ ቀልጧል ፈሷልም የፈሰሰ አይታፈስም ያሳዝናል ወስባሃት ለእግዚአብሔር ይሄን ጽሁፍ የጻፍኩት ትናንት ነበር በጎደለ ምልአት ዛሬ ውሳኔው ተወስኗል የሐዘን ቀን ነው የጽልመት ቀን ነው የምባ ቀን ነው የዋይታ ቀን ነው ዘመኑም ቅራን የሆነው። ይህ ሲውዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ በኢትዮጵያዊነት ውስጥነት ላይ አተኩሮ የሚሰራው የከቦች ወርቅ ሚዲያ ነው አብራችሁኝ እንደቆያችሁ ተስፋ አደርጋለሁ የውሳኔውን ዝርዝር አግኝቻለሁ አቅርበውም አለው ምንጭ ከአደባባይ ሚዲያ እና ከኢትዮ ቤተሰብ ሚዲያ ነው ከአደባባይ ሚዲያ እና ከኢትዮ ቤተሰብ ነው የአደባባይ ሚዲያ የኤጲስቆጶሳትን የማዕረግ ስም ጨምሮ አላወጣም ኢትዮ ቤተሰብ ግን የሶስቱን እስከ ጵጵስና ስማቸው አውጥቷል ሁለቱንም ነው በተከታታይ እማቀርበው ስለምታዳምጡ አክብራችሁ ስለምትከታተሉ ትህትናዊ ምስጋናዬ በያላችሁበት ይድረስልኝ ኑሩልኝ የኔ ክብሮች አሁን ወደ ዘገባው ቅዱስ ሲኖዶስ የዘጠኝ ኤጲስቆጶሳትን ምርጫ አካሄደ ሲመታቸውም ሐምሌ ዘጠኝ 15 ዓመተ ምህረት ይከናወናል ከነገ ሰኔ 29 2015 ዓመተ ጀምሮ ስልጠና ይገባሉ አደባባይ ሚዲያ ሰ 28215 2015 ዓመተ ጁላይ የቅዱስ ሲኖዶስ ምላተ ጉባኤ ዛሬ ሮቡ ሰኔ 28 ቀን 2015 ዓመተ ባካሄደው ልዩ ስብሰባ በኦሮሚያና በደቡብ ክልሎች በተደራቢነት ተይዘው ለቆዩ ክፍት በሆኑና አንገብጋቢ ችግር ባለባቸው ዘጠኝ አሃጉረ ስብከት ላይ የሚመደቡ ዘጠኝ ኤጲስቆጶሳትን ምርጫ አካሂዷል በዚህ መሰረት ለኦሮሚያ ክልል ሰባት አሃጉረ ስብከት አንደኛ አባ ሳህለ ማርያም ቶላ ምዕራብ አርሲ ሻሸመኔ ሀገረ ስብከት ሁለተኛ አባ ወልደ ገብርኤል አበበ ምስራቅ ወለጋ ሀገረ ስብከት ሶስተኛ አባ ጥላሁን ወርቄ ምስራቅ ሀረርጌ ሀገረ ስብከት አራተኛ አባ አምደ ሚካኤል ሀይሌ ኮሮግዱ ወለጋ ሻምቡ ሀገረ ስብከት አምስተኛ አባ ሀይለ ማርያም ጌታቸው ድሬዳዋ ሀገረ ስብከት ስድስተኛ አባ ተክለ ሃይማኖት ገብሬ ምዕራ ወለጋ ሀገረ ስብከት ሰባተኛ አባ ስጢፋኖስ ገብሬ ቡኖ በደሌ ሀገረ ስብከት ለደቡብ ኢትዮጵያ ሁለት አህጉረ ስብከት ስምንተኛ አባ ክፍለ ገብርኤል ተክለ ሐዋርያት ጌዲኦ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት ዘጠነኛ አባት ስብሃት ለአብ ወልደ ማርያም ዳብሮና ኮንታ ሀገረ ስብከት ሆነው በምልአተ ጉባኤው አብላጫ ድምፅ ተመርጠዋል ተመራጭ አባቶች ከነገ ሰኔ 29 ቀን 2015 ዓ ም ጀምሮ ወደ ስልጠና የሚገቡ ሲሆን እሁድ ሐምሌ 9 ቀን 2015 ዓ ም በብፁ ወቅዱስ ፓትሪያርክ አምብሮተ እደ ሲመጥ ኤጲስቆጶስ ይፈጸምላቸዋል ቅዱስ ሲኖዶሱ ስብሰባውን ከቀትር በኋላ በመቀጠል ከትግራይ አህጉረ ስብከት ብፅዋን ሊቀነ ጳጳሳት ጋር በተፈጠረው አስተዳደራዊ ልዩነትና ለመግባባት ጋር በተያዘ በተነሱ ጉዳዮች ላይ በመምከር ውሳኔ እንደሚያሳልፍ ይጠበቃል ይህም ውሳኔና አቋም ብፁ ወቅዱስ ፓትሪያርክ አቡነ ማቲያስ በቅርቡ ከ ስት ልዑካን ጋር በመሆን ወደ መቀለ ተጉዘው የሚያደርጉት ሰብአዊ እና ችግር ፈቺ መደላደል እንደሚፈጠር ተመልክቷል ሲል አደባባይ ሚዲያ ዘግቧል ከዚሁ ጋር በተያያዘ ኢትዮ ቤተሰብ ሚዲያ የዘገበውን በቀጣይ አቀርባል በጥቅሱ ውስጥ ነው ነፍሰ ገዳይ እንዴት ጳጳስ ይሆናል ይላል ጥቅሱ ይዘጋል የኔ አደለም ዘገባው የኢትዮ ቤተሰብ ሚዲያ ነው ሶስቱን ነፍሰ ገዳይ አባቶች ያካተተው ዘጠኝ የጵጵስና ሹመት እጮች ዛሬ ይፏ ተደርጓል ከህገወጦቹ ሶስት ተሹመዋል አንደኛ አባ ስጢፋኖስ ገብሬ አቡነ ራጉኤል ሁለተኛ አባ ኃይለማርያም ጌታቸው አቡነ አቤል ተኛ አባ አምደ ሚካኤል ኃይሌ አቡነ መርቀሪዎስ በእነሱ ምክንያት ብዙ አካለ ስኩል ንብረታቸው የወደመ በመሆኑ በሻሸመን ለተጨፈጨፉት ሁሉ ተጠያቂዎች ናቸው ላል ኢትዮ የቤተሰብ ሚዲያ ያላንዳች ይቅርታ በጠቅላይ ሚኒስተሩ አስሩ ስምምነት ተስማሚቻለው ብሎ ብጣሽ ወረቀት የጻፈን የህዝብ መሪ ጳጳስ አድርጎ መሾም እናንተ ሸሚ ጳጳሳት ከምትመሩት ህዝብ በላይ ጭንቀታችሁና ፍራቻችሁ አብይን መሆኑ ይህ ትልቅ ማሳያ ነው ለብዙዎች የልብስብራት ምክንያት የሆኑ በዚህ ምክንያት ከሚሰሩበት ከስራቸው የተባረሩ ዛሬ ድረስ ከህሊና የማይጠፋ ጥቁር ጠባሳ በቤተ ላይ ያስቀመጡት ጳጳስ ለማድረግ መምረጥ እጅግ አሳፋሪ ነው መጀመሪያም ጥፋቱና ነውሩ በእናንተም በአባትም ዘር ቆጥሮ ለመሾም ሲወሰን ነው በቀጣይ ተመረጡ የተባሉትን በሙሉ መረጃ ያላችሁ ላኩ ለህዝብ ይፋ ይሆናል ይቀጥላል በቴሌግራም ቤተሰብ ይሁኑ ይላለኝ የኢትዮ ቤተሰብ ሚዲያ ዘገባው የሱ ነበር በሁለቱ መካከል ልዩነት አለ እርግጥ ነው አደባባይ ሚዲያ ሁለት ከውሳኔው በፊትና በኋላ የሆኑ ውይይቶችን አካሂዷል እነዛ ጭብጮች መከፋት ያለባቸው ውይይቶችን ነበር ያዳመጥኩት ዘገባው ግን በትክክል እንደተፈጸመ የሚያሳይ ዝንባሌ አለው ለዚህ ነው ሁለቱንም ማቅረብ ያስፈለገበት ምክንያት ዛን የህሊና ነው ሁለቱም ዘገባዎች የአደባባይ ሚዲያ ና የኢትዮ ቤተሰብ ነበሩ ሁለቱም በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት አተኩረው የሚሰሩ ሚዲያዎች ናቸው የሁለቱን ሚዲያዎች የአደባባይ ሚዲያንና የኢትዮ ቤተሰብ ሚዲያን ዘገባ ለሚዛን ይረዳ ዘንድ ሁለቱንም ፌስቡኬ ላይ ሸር አድርጊያቸዋለሁ ሁለቱን አነጻጽሮ መዝኑ የራስን የግል ጸሎትና ጥሞና ወስዶ እግዚአብሔር ባመላከተው ጎዳና መጓዝ ከእያንዳንዳችን በግል ከሁላችንም በጋራ ይጠበቃል እግዚአብሔር ሀይለ ስልጣን አለውና እስከ ሁድ ሀምሌ ዘጠኝ ሁለት አስራ አምስት ድረስ ሊሆን የሚችለውን ነገር ደግሞ እሱ እያውቀዋል አናውቀውምኛ በሰውኛ የተፈጸመው እና የኛ ምልከታ ምን እንደሆነ ብቻ ነው የገለጽ ነው ፈቃድ እግዚአብሔር ይጠበቃል ለምረት ለፍትህ ለርትህ ለእውነተኛ ኤዶማዊ ዳኝነት እዮብም መለሰ እንዲህም ትካዜ ምነው በተመዘነ ኑሮ መከራዬም ሁሉ ምነው በሚዛን ላይ በተደረገ ኑሮ ከባህር አሸዋ ይልቅ ይከብድ ነበርና ስለዚህ ቃል የደፋር ሆኗል ሀፈ እዮ ምዕራር ስድስት ከቁጥር አንድ እስከ ሶስት ሁሉንም የሚችል የአምላክ ፍለጻ በስጋይ ውስጥ ነው መርዙንም ነፍሴ ተጠጣለች። የእግዚአብሔር ድንጋጤ በላይ ተሰልፏል በውን የሜዳ ህያ ሳር ሳለው ይጮኋልን ወይስ በሬ ገለባ ሳለው ይጮኋልን መጽሐፈ እዮ እዮ ምዕራፍ ስድስት ከቁጥር አንድ እስከ አምስት እኔ በእውነቱ ከፍቶኛል ነገ ጠቅላይ ሚኒስትር አብይ አህመድ የሚገኙበት የተወካዮች ምክር ቤት የዚህ አመት የመጨረሻ ስብሰባ ይካሄዳል ይህ የሆነበት ምክንያት ደግሞ የቅድስ ሲኖዶስ ሳንያዊ እድምታን ማፈን ለማካሄድ ግርዶች ለመስራት ሆን ተብሎ ታስቦና ታቅዶ የተከወነ ለእኔ የሚሰጠኝ ግብረ ምላሽ ይሄው ነው ዛሬ አንኳር በሆነው የኢትዮጵያ አናታዊ ውስጣዊ እዝነ ልቦናዊ ጉዳይ ላይ ሳይሆን በጠቅላይ ሚኒስትሩ ዲስኩርና በሚሰጡት በማር የተለወሰ መግለጫ ሁለመናው ማሰላል ይነኩራል ይነፍራል ይቀወጣል ይሄኛው ባላዊ ፒላራዊ ወጋግራና ማገር የሆነው አመክንዮ ኢትዮጵያን በጥልቅ ዊዝ ደሟ የሰራቻት የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ሚስጥር ለመመን እንዲጫ ነው ይደረጋል ከልሄን ጥያቄ ጠየቀ እንደ አይነት መልስ ተሰጠው ይሄን ለብሰው መጡ ይሄን ተናገሩ ይሆናል የነገ እና የስምብቾ ውሎ አዳር ቤት እየፈረሰ እራፊ መቆሚያ መሬት ቀፍቶ በገዳ ወረራ በገዳ መስፋፋት በገዳ አስሚሌሽን እና ዲስክሪሚኔሽን ኢትዮጵያ እየታመሰች እየተቀቀለች እየተመጠመጠች ይህ ይዘነጋል በኢትዮጵያ መንፈስ ፍርስራሽ ላይ ተሆኖ መጠለያ መጽናኛ ተስፋ ያጣንበት ጥቁር ቀን ጥቁር እለት ነው የሆነ የኔ ክብሮች ስትከታተሉት የቆያችሁት የከበውሽ ልሳን ወርቅ ሚዲያ ነበር የከበውሽ ልሳን ወርቅ ሚዲያ በኢትዮጵያና በኢትዮጵያዊነት ውስጥነት ላይ አተኩሮ የሚሰራ ሚዲያ ነው ሚዲያው በሀገር ስዊዘርላንድ ዙሪቅ ከፍለ ሀገር ቪንተርቱር ከተማ ይገኛል አዘጋጇን ስርጉ ተስላሴ ህይወት ለነበረን ትህትናዊ አክብሮታዊ ተመስጧዊ ውስጣዊ ውስጣዊ ያላበለ ተቆርቋሪነት ቆይታ እጅግ አድርጌ አመሰግናችኋለሁ የአደባባይ ሚዲያንና ኢትዮ ቤተሰብ ሚዲያም ዘገባውን ስላጋሩ ሩታ ምስጋና ይድረሳቸው እግዚአብሔር አምላክ ቸሩን ምህረቱን ርህርናውን መፍትሄውን ያምጣልን አሜን አምላካችን ኢየሱስ ክርስቶስ ቅድስት ሀገር ኢትዮጵያን ቅድስት ሀገር ሲዩዘርላንድን ቅድስት ሃይማኖታችን ኦርቶዶክስ ተዋህዶ ይጠብቅልን እናንተን ክብሮችን ቤተሰቦችንም ይጠብቅልኝ አሜን ደና ሁኑልኝ